በተበታምር ተደረገ ደስታ ምቾት ብዙ አደገ የጥበብራን ነው ድግሱ ኩራስ ሲቀር ከነጢሱ ሳይንስ ደረሰ ተነሱ የተከበራችሁ አድማጮቻችን በማዳመጥ ላይ ያላችሁት የእናንተ ከሆነው አድማስ ሬዲዮ የሚተላለፈውን የመዝናኛና መረጃ ዝግጅት ነው። ዝግጅቶቻችን ይቀጥላሉ። በያላችሁበት መልካም ጊዜ ከአድማስ ሬዲዮ ፕሮግራሞች ጋር ይሁንላችሁ። በሳይንስ ጥናቶች ላይ የተደገፈ የአስትሮኖሚ ታሪኮችን የሚዳስሰው ተከታታይ ፕሮግራም ለዛሬ ያዘጋጀነውን ይዘን ቀርበናል። ከአድማስ ሬዲዮ ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም ከኢትዮጵያ አብራችሁ ቆያለሁ። አብራችሁን ነው። አድማስ ሬዲዮ የተከበራችሁ አድማስ ሬዲዮ አድማጮች ፕሮግራማችን አሁንም እንደቀጠለ ነው። ስድስተኛዋ ሳተርን ባለ ቀለበቷ ፕላኔት Saturn, Lord of the Rings. ሳተርን በአቀማመጥ ከፕላኔት ጁፒተር ቀጥሎ ከፀሐይ ደግሞ ስድስተኛ ደረጃ ላይ ትገኛለች። ሳተርን በአብዛኞቹ የጥንት ሰዎች ትታወቅ ነበር። በተለይ በባቢሎናውያን ዘንድ ልዩ ቦታ ነበራት። ይሁን እንጂ ሳተርን የሚለውን ስሟን ያገኘችው በሮማውያን ነው። ሳተርንስ ለተባለው አምላካቸው መታሰቢያ በሚል ነው የሰየሟት። Saturn is named after the Roman god of agriculture. ሳተርን ከፀሐይ 1 ቢሊዮን 429 ሚሊዮን 400 ሺህ ኪሎ ሜትሮች ወይንም ደግሞ 888 ሚሊዮን 187982.1 ማይል ርቃ የምትገኝ ቢሆንም በሰማይ ላይ ከምናያቸው አጠቃላይ አካላት ከፀሐይ፣ ጨረቃ፣ ቬኑስ እንዲሁም ጁፒተር ቀጥሎ አምስተኛ ደማቅ ፕላኔት ናት። Saturn is the farthest planet that can be seen from Earth without the help of a telescope. የፕላኔቷ ክብደት የምድራችንን 95 እጥፍ ይሆናል። ፕላኔት ሳተርን ከፕላኔት ጁፒተር ቀጥሎ ግዙፏ ብትሆንም በእፍጋት ወይም በዴንሲቲ ግን የሥርዓተ ፀሐያችን ቀላሏ ፕላኔት ናት። Something interesting about Saturn is that even though it is very large, it is not very dense. That means that if you could find a bathtub large enough to put Saturn in, it would float instead of sink. የምድር ወገቧ 120536 ኪሎ ሜትሮች ይረዝማል። ሳተርን በፀሐይ ዙሪያ አንድ ዙር ለማጠናቀቅ 10755 ቀን ከ7 ሰዓታት ይፈጅባታል። በምድራችን አቆጣጠር 29 ዓመታት ከ1 ወር እና 15 ቀናት ማለት ነው። ይህም ማለት ምድራችን ላይ 87 ዓመት የሞላቸው አንድ አዛውንት ሳተርን ላይ ቢሄዱ የ3 ዓመት ልጅ ናቸው ማለት ነው። ነገር ግን በራሷ ዛቢያ ላይ አንድ ዙር ለማጠናቀቅ 10 ሰዓታትና 34 ደቂቃዎች ብቻ ይፈጅባታል። ይህም ከጁፒተር ቀጥሎ ሁለተኛ ፈጣን ፕላኔት ያደርጋታል። በዚህ ፍጥነት መሽከርከሯ በጊዜ ብዛት ፕላኔቷ ወደ ላይ በትንሹ ሾጣጥ እንድትል አድርጓታል ይላሉ ሳይንቲስቶች። Saturn takes about 29.5 years to orbit the sun at an average distance of 1435 billion kilometers, 891.5 million miles, or about 9.59 astronomical unit equal to the average distance between the Earth and the Sun, or 150 million kilometers, 93 million miles. ሳተርን ከፀሐይ በ1 ቢሊዮን ኪሎ ሜትሮች ርቃ መገኘቷ ፕላኔቷ እጅግ ቀዝቃዛ እንድትሆን አድርጓታል። የቅዝቃዜ መጠኗ በአማካኝ ከዜሮ በታች 139 ዲግሪ ሴልሺየስ ወይንም ደግሞ 282 ዲግሪ ፋራናይት ይደርሳል። ፕላኔት ሳተርን በብዛት የተሰራችው ከሃይድሮጂን ነው። ይህ ሃይድሮጂን ከላይ ጀምሮ ወደ ፕላኔቷ ውስጠኛ ክፍል ሲሄድ በእፍጋት እየጨመረ ስለሚሄድ ውስጥ ላይ ወደ ብረትነት ተቀይሯል። ልክ እንደ ጁፒተር ሁሉ ሳተርንም በአሞኒያ የተሰራ ከባቢ አየር ወይም አትሞስፌር አላት። ይህ አሞኒያ በላይኛው የከባቢ አየራው ወይም የአትሞስፌሯ ላይ የሚገኝ ሲሆን ወደ ታች ወደ በረዶነት እየተቀየረ ሄድና መጨረሻ ላይ የሃይድሮጂንና የድኝ ውህድ በበረዶ መልክ ይገኛል። Saturn's atmospheric constituents are, in order by mass, hydrogen 88% and helium 11% and traces of methane, ammonia crystals and such other gases as ethane, acetylene and phosphine comprise the remainder.
ስለ ሳተርን ሲነሳ ብዙ ጊዜ አብሯት የሚነሳው የሳተርን ቀለበቶች ጉዳይ ነው። በሳተርን ዙሪያ የተቀመጡ በሰባት ምድብ የተከፈሉ ከ30 በላይ ቀለበቶች አሉ። መጀመሪያ ያገኛቸው ታዋቂው የጠፈር ምሁር ወይም ተመራማሪ ጋሊሊዮ ጋሊሊ እንደ አውሮፓ አቆጣጠር በ1610 ነበር። እነዚህ ቀለበቶች የተሰሩት ከተሰባበረ በረዶና ከሰልፈር የተሰራ አቧራ ነው። የበረዶቹ መጠን ከ1 ሜትር እስከ 10 ሜትር ሊደርስ ይችላል። የቀለበቶቹ ከላይ ወደታች ቅጥነት ደግሞ እስከ 20 ሜትር ይደርሳል። እነዚህ ቀለበቶች ከፕላኔቷ 120700 ኪሎ ሜትሮች ድረስ ርቀው ነው የተቀመጡት። But Saturn's most obvious, most majestic feature is the extensive system of rings, a graceful collection of ice, rocks, and dust shepherded into place by small moons. Images of the rings reveal lovely scallops and swirls caused by the moonlets embedded within. ሳተርን በአጠቃላይ 62 ጨረቃዎች ወይም ሳተላይቶች ያሏት ሲሆን ታዋቂ የሆኑት ታይታን እንዲሁም ኢንሴሌዱስ፣ ሮያ እና አያፕተስ ተብለው ይጠራሉ። ኢንሴሌዱስ ከሌሎቹ ጨረቃዎች ለየት የምትለው በላይዋ ላይ ተጋግሮ ከሚገኘው በረዶ በታች ፈሳሽ ውሃ መገኘቱ ነው። ነገር ግን ይህ ውሃ ሚቴን የተባለ ንጥረ ነገር በውስጡ ይዟል። የዚህችን ጨረቃ ምስል ስናይ የጨረቃዋ ደቡባዊ ንፍቀ ክበብ ላይ የተሞነጫጨረ የሚመስል ነገር ይታያል። ደቡባዊ ንፍቀ ክበብ ላይ እንደመገኘቱ ቀዝቃዛ መሆን ሲገባው ከነዚህ መስመሮች ግን ከፍተኛ የሆነ ሙቀት መመንጨቱ ሳይንቲስቶችን ያስገረመ ክስተት ነው። ታይታን የተባለችው ጨረቃ የተሰራችው ከበረዶና ከአለቶች ነው። ታይታን ከምድራችንና ከማርስ ቀጥሎ በመልክዓ ምድሯ ላይ ፈሳሽ አካል ያላት ልዩ ጨረቃ ናት። ውሃ ሳይሆን ሚቴን የተባለ ውህድ ማለት ነው። ሳይንቲስቶች ሕይወት ያለው ነገር ሊኖር ይችላል ብለው ይጠራጠራሉ። የምድር አይነት ሕይወት ግን ላይሆን ይችላል። Saturn is also surrounded by more than 60 diverse moons, including cloudy Titan, which has an atmosphere of thick hydrocarbon smog covering an icy surface dotted with methane lakes, sand dunes, and icy volcanoes. እስከዛሬ ድረስ ሳተርንን 4 መንኮራኩሮች ጎብኝተዋታል። ፓዮኒር 11፣ ቮያጀር 1 እና 2 እንዲሁም ደግሞ ካሲኒ ይባላሉ። Several United States spacecraft have enormously increased knowledge of the Saturnian system. The Pioneer 11 probe flew by in September 1979, followed by Voyager 1 in November 1980 and Voyager 2 in August 1981, and the Cassini-Huygens mission was launched in 1997 and arrived at the planet Saturn in 2004. እርጥበት የያዙ ፕላኔቶች በሙሉ ዝናብ አላቸው። የእርጥበቱ መንስኤ ውሃ ብቻ ላይሆን ይችላል። በአብዛኞቹ በስርዓተ ፀሐያችን ውስጥ የሚገኙ ፕላኔቶች ከውሃ ይልቅ ሚቴን የተባለ ውህድ ይዘዋል። ሳተርን ላይ ይህ ሚቴን ከወለሏ ላይ ተኖ ተመልሶ ሲዘንብ በአልማዝ ወይንም በዳይመንድ መልክ ሆኖ ነው። በዝናብ ወቅት የሚፈጠረው መብረቅ የሚወርደውን ሚቴን ወደ ከሰል መሰል የካርበን ንጥረ ነገር ወደ ያዘ ውህድ ይቀይረዋል። ወዲያውም በመጠጠር ወደ አልማዝነት ይቀየራል። በመሆኑም ምድራችን ላይ በረዶ እንደሚዘንበው ሁሉ ፕላኔት ሳተርን ላይ ደግሞ አልማዝ ነው የሚዘንበው ወይም ዳይመንድ ማለት ነው። ሳይንቲስቶች ይህን ክስተት እነ ጁፒተር፣ ዩራኑስ እና ኔፕቱን ፕላኔቶች ላይም ሳይከሰት እንደማይቀር ይናገራሉ። በጣም ይገርማል። Diamond can form when elemental carbon, like graphite or soot created by huge lightning storms on Saturn, falls into the deep atmosphere of the planet where it is crushed into the gem. አድማስ ሬዲዮ የመዝናኛና የመረጃ ፕሮግራም ወደ 7ኛዋ ፕላኔት ተሻግረናል። ዩራኑስ ላይ ነን። ቀኑ ሮብ ማርች 13 ነበር። አመቱ ደግሞ 1789 እንደ አውሮፓ አቆጣጠር አመሻሹ ላይ ጀርመናዊው አቶ ዊሊያም ሄርቨል እንደ ተለመደው ማቅረቢያ ቴሌስኮፓቸውን በረንዳቸው ላይ ተክለው ሰማዩን ማሰስ ጀምረዋል። ወዲህና ወዲያ ያወናጨፉ በመመልከት ላይ ሳሉ አንዷ ኮከብ ላይ አይናቸው አረፈ። እንደሌሎቹ ከዋክብት ደማቅ ብርሃን አታወጣም፣ እንዲያውም ደብዘዝ ያለች ናት። ሄርቨል የቴሌስኮፓቸውን ማግያ ሌንስ ራቅ አድርገው አዩአት። አሁንም እንደደበዘዘች ነው። ምንድናት? ኮሜት ትሆን? ራሳቸውን ጠይቁ። ጉራማይሌ ሆነባቸው። ኮሜት መሆን አለባት ብለው ራሳቸውን አሳመኑ። ኮሜት ከሆነች በፍጥነት ስለምትጓዝ ከቀናት በኋላ እዛው ቦታ ላይ ብትፈለግ አትገኝም። ሄርቨል ከሳምንት በኋላ እዛው ቦታ ላይ ሊያዩት ቀጠሮ ያዙ። ከሳምንት በኋላ በዛው ሰዓት በረንዳቸው ላይ ቴሌስኮፓቸውን ተክለው ማሳስ ጀመሩ። ኮከቧ እዛው ቦታ ላይ በትንሽ ሴንቲሜትሮች ብቻ ፈቀቅ ብላለች። ሄርቨል በእጅጉ ተገረሙ። አዲስ የጠፈር ሳይንስ ግኝት ሊያገኙ እንደሆነ በማሰብም ተደሰቱ። ከዚያን ቀን ጀምሮ ስራቸው አድርገው ያጠኗት ጀመር። በመጨረሻም ከብዙ
ልፋት በኋላ በሳተርን ተገድቦ የነበረው 5 የፕላኔቶች ቁጥር በአቶ ኸርቨል ግኝት ወደ 6 ተቀየረ። Sir William Herschel, a German-born British musician and astronomer, discovered the planet in 1781 with a telescope himself. Herschel accidentally discovered the new planet while measuring shifts in the positions of stars in the constellation Gemini. He observed that Uranus is a moving object, so he first reported his discovery to the British Royal Society as a comet. ፕላኔቷም በታዋቂው የሮማውያን የጌቶች ሁሉ አባት በሆነው በአውራኑስ ስም ዩራኑስ ተብላ ተሰየመች። ሞደርን ኤጅ ከገባ በመጀመሪያ ደረጃ የተገኘች ፕላኔት ለመሆንም በቃች። Uranus and is named after the Greek god of sky, Uranus. ፕላኔት ዩራኑስ በቀደም ተከተል ከፕላኔት ሳተርን ቀጥላ ከፀሐይ ደግሞ በሰባተኛ ደረጃ ላይ ትገኛለች። ዩራኑስ በአብዛኛው ሃይድሮጅንና ሂሊየም ከተባሉ ንጥረ ነገሮች ነው የተሰራችው። በአጠቃላይ ክብደት ደግሞ የአራተኛነት ደረጃ የያዘች ናት። እንደ ጁፒተር ግዙፏ የጋዝ ስሪት የሚል ተቀጽላ ስም ተሰጥቷታል። ዩራኑስ በፀሐይ ዙሪያ አንድ ዙር ለማጠናቀቅ 84 የምድር ዓመታት ይፈጅባታል። አርገውና ዩራኑስ ላይ የተወለደ ልጅ ቢኖር አንድ ዓመቱን ለማክበር 84 ዓመታት መጠበቅ ይኖርበታል። በራሷ ዛቢያ ላይ ግን አንድ ዙር ለመዞር 17 ሰዓታት ብቻ ነው የሚፈጅባት። Uranus is 1.6 billion miles from Earth. It has a diameter of nearly 32,000 miles, 4 times Earth's diameter. It takes 84 Earth years for Uranus to orbit the Sun. One day on Uranus is a little over 17 hours. ዩራኑስ ፀሐይን ስትዞር ሰሜናዊ ንፍቀ ክበቧ በ98 ዲግሪ ወደ ፀሐይ ለ42 ዓመታት ያጋድላል። ደቡባዊ ደግሞ ለተቀሩት 42 ዓመታት ያጋድላል ማለት ነው። ይህ ማለት በጎኗ ተጋድማ ነው የምትሽከረከረው ማለት ነው። Uranus has the most off-kilter axis of any planet in the solar system. At an angle of 98 degrees, the planet is actually spinning on its side. What that means is that at one time of the year, only one hemisphere is pointing towards the sun. The other hemisphere is complete darkness. The time for Uranus to orbit the sun is about 84 years, which means that for half of that time of 40 years, one hemisphere is in sunlight and the other hemisphere is in dark. ዩራኑስ ክብደቷ የምድራችንን 14 እጥፍ ይሆናል ተብሎ ይገመታል። የዩራኑስ የወገብ መጠኗ 51118 ኪሎ ሜትሮች ነው። ፕላኔቷ ፍጹም የሆነ ሰማያዊ ቀለም ነው ያላት። ይህም የሆነበት ምክንያት መልክዓ ምድሯን የሸፈነው ሜቴን የተባለው ውህድ በመሆኑ ነው። በተጨማሪም በበረዶ መልክ የሚገኝ የሃይድሮጅን እና ሂሊየም ውህድ አብሮ መልክዓ ምድሯ ላይ ተጋግሮ ይገኛል። Uranus owes its cool bluish-green color to methane. The methane absorbs red and orange wavelengths from sunlight, but reflects blue and green. In the outer planets, there's methane, which is natural gas. Sunlight converts it to complex particles as well, which forms a haze, which is the reason the planets don't have a very sharp, but have a fuzzy look to them. ዩራኑስ በሰዓት 900 ኪሎ ሜትሮች የሚነፍሱ ንፋሳት ባለቤት ናት። በስርዓተ ፀሐያችን ውስጥ እንደ ዩራኑስ ቀዝቃዛ አየር ንብረት ያለው ፕላኔት የለም። በአማካኝ ከዜሮ በታች 212 ዲግሪ ሴንቲግሬድ ወይም ደግሞ 350 ዲግሪ ፋራናይት ሊደርስ ይችላል። ከዜሮ በታች The average temperature of the surface of Uranus is -212 degrees Celsius. Recent observations from the Hubble Space Telescope have shown that the planet actually has dynamic weather patterns. Uranus is swept by huge wind storms, with wind speeds reaching as much as 900 kilometers an hour, although it receives much less energy from the sun than Earth. One storm, dubbed the Great Dark Spot, is as large as the diameter of Earth, or approximately 13,000 kilometers long. ዩራኑስ እንደ ሳተርን በዙሪያዋ ቀለበቶች ይገኛሉ። 13 የሚደርሱ እነዚህ ቀለበቶች በውስጣቸው የያዙት የበረዶ ፍርክስካሽ ነው። ከብዙ ሚሊዮን ዓመታት በፊት የመጣ አስትሮይድ እንዳለ ሳይንቲስቶች ይገምታሉ። ከነዚህ ቀለበቶች ውስጥ 11 የሚደርሱት ለፕላኔቷ ቀርበው የተቀመጡ ሲሆን ሁለቱ ደግሞ ርቀው ይገኛሉ። ዩራኑስ 27 ጨረቃዎች እንዳሏት ይገመታል። ታዋቂ የሆኑት አራቱ ኦርቢዮን፣ ታይታኒያ፣ ሚራንዳ እና ኤሪያል በመባል ይታወቃሉ። ከነዚህ መካከል ሚራንዳ የተባለችው ጨረቃዋ መልክዓ ምድሯ ለሳይንቲስቶች ጉራማይሌ ሆኖ ቆይቷል። ከዝነኛው ደራሲ ሼክስፒር ዘ ቴምፐስት ከተሰኘው ድርሰቱ ውስጥ በምትገኝ አንዲት ገጸ ባህሪ ስም የተሰየመችው ሚራንዳ እጅግ ረባዳማ፣ ተራራማ እና የተንጣለለ በአጠቃላይ ወጣ ገባ መልክዓ ምድር ነው ያላት። እነዚህ ወጣ ገባዎች የተሰሩት ከበረዶ ነው። ባልታወቀ ምክንያት ከረጅም ዓመታት በፊት ፈንድታ በራሷ የስበት ኃይል እንደገና እንደተገጣጠመች ሳይንቲስቶች ይገምታሉ። ይህችን ጨረቃ ያገኛት ተመራማሪ ጄራልድ ኪዮፕ ይባላል። ዩራኑስ
የወገብ መጠኗ 470 ኪሎ ሜትር ይረዝማል። ዩራኑስ በ129390 ኪሎ ሜትር ርቃ በፀሐይ ዙሪያ ትዞራለች። እስከዛሬ ዩራኑስን የጎበኘቻት አንድ መንኮራኩር ናት። ቮያጀር 2 የተባለችው የአሜሪካ ሰራሽ መንኮራኩር እንደ አውሮፓ አቆጣጠር በ1986 ከ81500 ኪሎ ሜትር በላይ ሆና ፕላኔቷን አልፋታለች። በዛች አጭር ጊዜም በሺዎች የሚቆጠሩ ፎቶዎችን ማንሳት ይችላለች። Uranus has only been visited by spacecraft once. That was in 1986 by Voyager 2. Voyager 2 discovered a lot of the rings and moons of Uranus, giving us close-up shots of the faint ring systems. የተከበራችሁ አድማጮች ተከታዩን ዝግጅት ሳምንት እንቀጥላለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ማይክ መቅደም ነበርኩ። አስተያየቶች ካላችሁ በኢሜል mike@admasradio.info ላይ በተጨማሪ በፌስቡክና ትዊተር ላይ ማይክ መቅደም ብላችሁ ልትልኩልኝ ትችላላችሁ። በየጊዜው ዝግጅቶቻችንን አዳምጣችሁ ለምትሰጡን አስተያየቶች ሁሉ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ከአድማስ ሬዲዮ ጋር ይሁንላችሁ። እስከ ሳምንት ቸርን ሰንብት።